أركض أنت. من أنا أركض؟ شيكان ይህን ጥያቄ የሚጠይቁ ነቢ ደረሰ እዚህ ለምን መጣ የሚለው ያው እሱ ነው። እሺ ለምን መጣ? እስቲ ንገረኝ፣ ለምን መጣ አልክ? ባልመጣ ይሻል ነበረ። ስንት ነገር ነው የበላ ነው በእናትህ አንተ፣ ስንት ነገር ነው ያበለሻሻቸው። ስለዚህ መምጣት አልፈልጉም እናንተ። በጣም ብዙ ነገሯን ነው የበላሁት። ስሙኝ፣ እዚህ ሀገር ለምን መጣ ብሎ የሚጠይቅ ሰው ካገኛችሁ ይኸው እዚህ ውስጥ ነው። ወይኔ እኔ እኮ ልገላት በቃ ወስኜ ነበረ። እሷ ራሱ ወይኒ እንደዛ ምትል የመጣሁት አንተን ላባረር ነው የመጣሁት። ዛሬ እንደው ካላዳንከኝ ብላ መጣች። እኔ ደግሞ ልገላት። ምንድን ነው እሷን የምታረጋት ግን? ሁለት ፀጉር ቤት በላውባት፣ በላውባት ቤት በላውባት። ሰባት ሰራተኛ ነበራት፣ በላውባት። አሁን አረብ ሀገር አምጥቼ ደግሞ ብትንተን። ሰባት ሰራተኛ በላ፣ ሁለት ፀጉር ቤት በላ፣ ሰባት ሰራ ትዳሯን በል ተረስ። ይሄ ይኸውልህ ዋናው ነው። በላው አለ ሁለት ፀጉር ቤት። አዎ ቀልድ እንዳይመስል ሁለት ፀጉር ቤት በላው አለ። ሁለት ፀጉር ቤት በላው አለ። እንደገና ሰባት ሰራተኛ በላው አለ። ሆቴል ቤት በላው አለ። ሁሉ ያርገለ ተቀምጣለሁ። አሁን ደግሞ ልትገላት ትፈልጋታለህ። አሁን ደግሞ መጨረስ ነው እሷ የምትፈልገው። ታለች እሷ አሁን የትኬት ብር ነው እንደውም እያጠራቀመች እያሰበች ያለችው ለመሞት ብላ ማለት ለመሞትና የትኬት ብሩን አጠራቅማ ኢትዮጵያ ሄዳ ለመሞት ዛ በቃ ለመሞት የመጨረሻ ቻንስ። ኤስ ኤ ልጅቷ የዋነች ያያዱን ያስደገሙ እናዛው በቃ አዛ ተረስ ዛሬ ያስኩ ጃችሁን ያዙ። ይሄ መንፈስ ተያዘ። አያችሁ ዛሬ ሁለት ፀጉር ቤት፣ ሆቴል ቤት፣ ሰባት ሰራተኛ ጭራሽ ይወላችሁ። ባዶ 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 ነው ያረጋል። ዛሬ እሱ ይቀበራል፣ እሷ ግን ከወደቀችበት ትነሳለች። ለምን አሜን አትሉም እናንተ? የጨለማ ተባባሪ ካልሆናችሁ ጮኋችሁ አሜን። አዎ እህታችንን የበላ ይወላችሁ፣ ዜሮ ያደረገ እንዴት ነው የገባህ አባት ግን አንተ ባታል በቃ እየተላኩኝ ነው። እየተላክ ነው የምትመጣው? እላዋ ላይ እየተላክ። ከየት ከየት ነው ግን መልእክት የሚላከው አንተ? ከየት ነው? ካብታሞች ሰው፣ ካብታም ሰዎች ነው በቃ። አሀ ከሚበልጥ ትበልጠናለች ይላሉ ልጅቷ። እነሱ ኦኬ ይልኩ እየላኩ አንተ ስራ ትሰራለህ፣ ዜሮ ታደርጋለህ። ባዶ ታገኛለች። ባዶ ዛሬ የእግዚአብሔር እሳት በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይው። ይሄ መንፈስ እጃችሁን አንሱ። ይሄ መንፈስ አሁን ደግሞ ምን እንደቀረ ያታቃላችሁ። አሁን ደግሞ ሁሉንም ጨርሰ አሁን እሷን ይጨርስ ነው አይጨርሳትም። ፍሪ ሂድ ሰዓት ይብላሃል። ኦብዬ በመስጋናዬ ኦብዬ በመስጋናዬ ሆልበል ጠላት ይሸበር ሆልበል ጠላት ይሸበር ኦብዬ በመስጋናዬ ኦብዬ በመስጋናዬ ተነሺ ዋ ተነሺ እስቴቴ አይዞሽ አለቀሰች። አይዞሽ ኢየሱስ ደርሶልሻል። ማነው ስምሽ እህቴ? ቀና በይ አይዞሽ፣ አታልቅሽ። ማነው ስምሽ እ ስምሽ ማነው ንገርኛ። ምህረት ምህረትን የሚያውቅ ማነው? ጓደኛ አላት እዚህ ውስጥ? ነይ እስቲ እ ማታ ያንቺ ዛሬ ያንቺ ቀን ነው አልኳት። አንቺ ትላንት እንዳ ነው ከትላንት ወዲያ ሌላ ሰው ይዘሽ መጣሽ እንደዚህ? አዎ አመለጠችኝ እያልኩ ነበረ። 100% ያንቺ ቀን ነው ዛሬ አልሽ ነው ይዘሻት መጣሽ? አዎ አያችሁ ልትመለስ ነበር። ያፈቃል ይላል ይሰራል።
ልትመለስ ነበር ያንቺ ቀን ነው ስትላት የሷ ቀን ሆነ ልትመለስ ታውት አፍቶባ ልትመለስ ነበር እሱ እኔ በግሬ የርኩኝ እሷ ታክሲ ውስጥ ነበረች ከዛን ደስ አላት እኔም ታክሲ ውስጥ ጋባው ሞቆኝ ስለነበረ አይጃ መጣው ያው እግዚአብሔር ሲያገጣጥምላት አያችሁ የዛሬውን ቃል አረ ለእግዚአብሔር ክብር ስጡ ባካችሁ ታንክ ዩ ታንክ ዩ ታንክ ዩ ው ሚገርም ነው ልትመለስ ነበራል መንገል ላይ ልትመለስ አንድ ታክሲ ውስጥ ተገናኘናል ምረትን ጌታ ይወዳታል ምረት አይዞሽ ስሚኝ ቆይ ስሚኝ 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 እይኔ ወረኒ ወረኒ ከዚህ በኋላማ በቃ እስቲ በቃ በሉ ስሚ ምረት ጸጉር ቤት ነበርሽ ኢትዮጵያ ነበርኝ እሺ ጸጉር ቤት እንዴት እንደሆነ አጣቂም ጠፋ ስንት ጊዜ ሆነሽ ከመጣሽ እዚህ ነይ ቀናበይ አይዞሽ ስንት ጊዜ ሆነሽ ከመጣሽ አንድ አመት ስቶሪ ነው ምንም ሳልሆን በቃ እኔ ነገር ሁሉ ይበላሽ ነው ማየው ሁሉ ነገር በቃ የሆነ ነገር ትጀምሪያለሽ ይበላሻል የሆነ ነው ብልሽት አንቺ ጋር የሚሆን ነገር የለም መግቤ ነበረኝ ተዘጋብኝ ብር ሰው ጋር የሁለት አመት አስቀምጥኩ የራሴ ሰዎች ካዱኝ ባሌ ነበር እዚህ ስመጣ ዘርፎኝ ጠፋ በጣም ምንዋደድ ባሌ አያት አጋጣሚ ነው የሚመስላቸው አጋንንት እጆቻችሁን አንሶ ደከመ ብሎኛል እኔ ባሏ ዘረፋት ተመልከቱ የራሷ ባል ምንዋደዱ ዘረፋት ሆቴሏ ተዘጋ ጸጉር ቤት ተዘጋ ያንን ለማንሳት እስቲ ቆይ ይሆናል ብላ እዚህ መጣች አንድ አመት ይሄው ባዶ ስለዚህ ከዚህ በኋላ የቀረው እኔ መሞቴ ነው አለች በቃ ምረት ጆችናሽ ዛሬ አንቺን ሚሊየነር የሚያረቀባት ቀባለ ወልሽ አንድ ሰው አሜን አላለም ከነሽ ቆሚ ቀናበይ ማጃቫዲያ ጎራሳ ፕሪዲያማስ ስሚ የወደቀውትን የሚያነሳ ቀባት አለው ጌታ የከሰሩትን እንደገና የሚያረሰርስ የሚያነሳ ቀባት አለው ጌታ እኔ ዛሬ በዚህ ቅባት አንቺን ጸልይልሻለሁ የእግዚአብሔር መንፈስ ይወልሽ አንቺ የተመሽኘሽ ጉድጓድ ውስጥ ጣላትሽ ነው የሚገባው አሜን አንቺ አትገቢ ተነሽ ቆሚ ባላጋራሽ ወጥቷል በድግምት ነው እንደዚህ ያረጋት አባ እባክህ በኢየሱስ ስም በዚች በጥቂት ወራት ውስጥ እንደገና ወደ ላይ የሚያነሳ ያንተ የመለኮት ቅባት በኢየሱስ ስም አሜን ያጃት ታንክ ዩ ሚሊየነር እጅሽ ይባረክ የነካሽው ነገር ሁሉ ይሁንልሽ በኢየሱስ ክርስቶስም እንኳን ደስ አለሽ ለምህረት እልልታ ለጎበኛት ጌታ እልልታ ለኢየሱስ ክርስቶስ እልልታ ሃሌሉያ እንኳን ደስ አለሽ አንቺ እቴ በረከትሽ ይሁን ቁጭ ብለሽ ለምስክርነት ይዘሻት ተመጫለሽ እቺ ልጅ ይወልሽ አሜን ይሄ የተቀነጣጠሰ የደረቀ ቅርንጫፍ ብቻ የቀረው ተክል ተቀልሽ አይደል? አሜን። ከዛ እግዚአብሔር አምላክ ዝናብ ሲያረሰርሰው እንደገና ትናንሽ ይያል የሚያቆጠቁጣ ይተሽታል። እንደሱ ነው የምትሆነው እሷ። አሜን። እቺ እንደዚህ ነው የምትሆነው። አሜን። እግዚአብሔርን አመስግኝ። እስቲ አንድ ሰው ጮህ እጆቹን አንስቶ እግዚአብሔር ያያል ይበልስ። እሺ። በጣም የሚገርምክ እግዚአብሔር በጣም ይናገረኛል። ማለት ብዙ ሰው በእኔ እንደሚያርፍ ይናገረኛል በትዳርም ያለው ብዙ ሰዎች ቤቴ ገብተው አርፈው ነው የሚወጡት በቃ እና እግዚአብሔር በተናገረኝ ቁጥር የኔ ነገር ደግሞ እየተበላሸ ነው የሚሄደው በጣም የሚገርመው እና እግዚአብሔር ሚሊየነር እንደሞ ተናግሮኛል በሌሎች ተፈጸመ ቤት አሜን እኔ አንድ ነገር አቃለሁ እግዚአብሔር ሲፈታሽ ባይኔ አይቻለሁ አሜን ጣላትሽን ከስልሽ ከላይሽ ላይ አሜን እንደ ሰንኮፍ እየመዘዘ ሲያወጣ አይቻለሁ አሜን እግዚአብሔር አምላክ አሁን ሲቀባሽ አይቻለሁ አሜን እኔ ያየሁት ነገር በኢየሱስ ስም ይሆንብሻል አሜን ደስ ይያለሽ ጀመረት እንኳን ደስ አለሽ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።